የፖለቲካ ፓርቲዎች ያደረጉትን ክርክር ተከታታይ ያለው በጥሞና ስለዚህ ማንን መምረጥ እንዳለብኝና ማን የተሻለ ፖሊሲና ስትራቴጂ ነድፎ ህዝቡን ለማስተዳደር እንደተዘጋጀ እኛንም በእኩልነት የሚያስተናግድን ፓርቲ ማን እንደሆነ የተገነዘቡበትና ያወቁበት አግባብ ስላለ ጥሩ የምርጫ ክርክር ነበረ። ክርክሩ በጣም ቆንጆ ነው። ትምርታዊ ነው። ያስተምራል። የምመርጠው እራሴ አቃለሁ። አንሰኛ ዙር ምርጫ ነው ባለው በጣም ደስ ብሎኛል። መመርጠውንም ፓርቲ ማን እንደሆነ የበልበለ ያዘጋጅቼ ቁጭ አድርጌያለሁ። ከዚህ በፊት አንድ እስከ አራት ምርጫዎች መርጫለሁ። አሁን ደግሞ አምስተኛው ነው። አሁንም ለመምረጥ ዝግጁ ነኝ። ካርድ ማውጥቻለሁ። ካሁን በፊት 3 ጊዜ በምርጫ ላይ ተሳትፌያለሁ። ያው ካሁን በፊት ያለው ምርጫ ለአሁን ላለሁበት ምርጫ መሰረት የጣለበት ሁኔታ አለ። ለምርጫው በጣም ዝግጁ ነኝ። ካርዴን ወስጃለሁኝ። እንደውም ከማንም በፊት ነው የወሰድኩት። ምርጫ ካርድ ወስጃለሁ። እኔ ያው መብቴን ያስከብርልኛል። የተሻለ አገሪቷንም ሆነ ራሴን የተሻለ ደረጃ ላይ ያደርሰኛል። መብቴን አክብሮ ከተሻለ ደረጃ ላይ ያደርሰኛል። አካል ጉዳተኛም እንደመሆነ ይመጣል። በአካል ጉዳተኝነቴ ሳልገለል በማንኛውም የሥራ መስክ ተሰማርቼ እንደማንኛውም ዜጋ መኖር ያስችለኛል ብዬ የማምነውን ድርጅት ለመምረጥ ተዘጋጅቻለሁ። እጅግ በጣም ዝግጅት አለኝ። ምክንያቱም የሚመራኝን ፓርቲ ስለማውቀው ማለት ነው። ረጅም ሙሉ ጉኛ ብዬ አስባለሁ። ምክንያቱም ዝግጁነት ስላለኝ ዝግጁነቴም ማምን እንደሆነ ከተደረጉት የሚዲያ ውጤቶች አይቻለሁ። ከተደረጉት ክርክሮች ሁሉን ነገር ስለተረዳሁኝ ማ ምንድን ነው የትኛው ፓርቲ ነው እኔ መምራት የሚችለው? ወደፊትስ የትኛው ፓርቲ ነው ኢትዮጵያን ሊያሳድጋት የሚችለው? እንዴትስ ነው ማድረግ የምትችለው የሚለውን ነገር ገምግም ይዣለሁ። ስለዚህ ቀኑ በጉጉት ነው የምጠብቀው። እኔም ሆንኩ ቤተሰቤ መሰል ጓደኞቼም በጉጉት ይጠብቁታል። ካርዳችሁን በአግባቡ ተጠቀሙበት። የአንድ ሰው ካርድ ወይም ቃል ጥቅም አለው። ካርዴን በስነ ስርዓት ይዣታለሁ። ካርዴ ዋጋ አላት። ካርዴን በጥንቃቄ አስቀምጫለሁ አልበም ውስጥ እና የምርጫው ዕለት ወጥቼ መርጣለሁ። ምርጫው በጣም በሰላማዊ ዲሞክራሲያዊ እና ፍትሃዊ በሆነ መንገድ ቢሆን ደስ ይለኛል። ምርጫው ሰላማዊ ሆኖ እንዲጠናቀቅ ማንኛችንም የአካባቢያችን ነዋሪ እየተንቀሳቀሰ ነው ያለው። ለምን? ይሄ ምርጫ ለራሳችን ነው ሰው ሰላም ሆኖ ሰላም ካደረ ራሱ ያወጣትን ካርድ ለሚፈልገው ፓርቲ የመምረጥ መብት አለው። ምርጫው ሰላማዊ ዲሞክራሲያዊ በህዝብ አመኔታ ያለው ምርጫ እንዲሆን ነው የምንመኘው። ግን በሰላም እንድንመርጠን እንድንወጣ ነው የምንፈልገው። ሀገርም ሰላም እንድትሆን ነው የምንፈልገው። ምልክት አደራረግ ላይ ከአሁን በፊት ብዙ ካርዶች ይባክኑ ነበር። እነዛንም የሚባክኑ ካርዶችን አሁን እንዳይባክኑ ለማድረግ ገለጣ ሲሰጥ ቆይቷል። እነዛንም በሚገባ ህዝቡ ተረድቷል። ጥሩ ምርጫ ይሆናል ብዬ አስባለሁ። ግንቦት 16 የሚካሄደው ምርጫ በምን አይነት ሁኔታ ድምፅ አሰጣጥ እንደምናካሄድ ከምርጫ ቦርድ የተወከለ አካል መጥቶ ሙሉ ገለጻ አድርጓል። ገለጻውንም ህዝቡ በሚገባ ተቀብሎታል። በተለይ የምርጫ አሰጣጡ ስነስርዓት ምን መሆን እንደሚገባ፣ አሰጣጡ ምንድን ነው፣ የሚሰጠውስ ምልክት ምንድን ነው፣ ስንት አይነት ምልክቶች ናቸው የሚደረጉት፣ ሁለት አይነት ምልክቶች እንደሆኑና ኤክስ እና በጣት አሻራ። ጣት አሻራውም ኤክስ ማድረግ የማይችል አካል በጣት አሻራ እንደሚያደርግ፣ ኤክስ ማድረግ የሚችለው አካል ግን ከቦክሱ ውጭ እንዳይወጣ እንዲህ አይነት መመሪያዎችን ሰጥተዋል። በተረፈ ህዝቡ በአጠቃላይ ማንን እንደሚመርጥ ሙሉ ዝግጅት እያደረገ እንደሚገኝ ነው ከሁኔታው የምንረዳው። ቦርዱ ያቀረበው ምክር በጣም ጥሩ ነው እና ግንዛቤ የሚሰጥ ነው። በቃ ጥሩ ደስ የሚል ነገር ነው የተረዳሁት። ለህዝቡም ግልጽና በቃ እንዴት ነው በጣም ግልጽ ነው። በቃ ጥሩ ነው። ህብረተሰቡ ያው ምንም ካሁን በፊትም ምርጫን ብዙ ጊዜ መርጦም ቢሆን
አንዳንድ ነገሮች አውቀህም ሳታቀም ስተቶች ሊፈጠሩ ይችላሉና ይሄ ምርጫ ደግሞ ከፍለፊታችን የሚቀጥበን ያው ሰላማዊ ዲሞክራሲያዊና ለህዝብ ታማኝነትን ያለው ምርጫ እንድናከናውን ነው። ህብረተሰቡ ምን ማድረግ እንዳለበት ምን ማድረግ እንደሌለበት ነገር ደግሞ ያው ገለጻ ተደርጓል።